አንደኛ ጢሞቴዎስ ምዕራፍ አንደኛ ጴጥሮስ ምዕራፍ 5 ከ6 እስከ 10 ባለው ሐሳብ ውስጥ ስለሚያሳየው ስለ ጭንቀት ሐሳብ እርሱ ስለናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት በሚለው ሐሳብ የተነጋገረን ያለ ነው። ይህንን ሐሳብ ከመንካቴ በፊት ጭንቀት ምንድነው በሚለው ነገር ላይ ሰዎች ማድረግ እየፈለጉ ማድረግ ያልቻሉት ነገር ካቅማቸው በላይ የሆነው ነገር ሲያስቡት ጭንቀትን ይፈጥርባቸዋል። ሌላው ደግሞ ስጋት ነው። ሰዎች ሲሰጉ ነገ ምን ሆናለው በሚል ስጋት ውስጥ ወደ ጭንቀት ውስጥ ይገባሉ። በማቴዎስ ምዕራፍ 6 ላይ ስለአለመጨነቅ ይናገራል። ስለነገ ስለኑሯችሁ ምን እንበላለን ምን እንጠጣለን ምን እንለብሳለን በማለት አትጨነቁ። የየለት ኑሮ ሰው የየለት ኑሮ ያስጨንቀዋል። ነገ ምን እበላለሁ ነገ ምን እጠጣለሁ ምን ለብሳለሁ ነገ እንዲህ ሊሆን ነው ነገ እንዲህ ሊሆን ነው ነገ እንዲህ ሊሆን ነው የሚል ስጋት በውስጣችን ሲፈጠር ያ ስጋት ወደ ጭንቀት ይወስደናል። ጭንቀት መጣ ማለት ደግሞ ለጠላት እድል ፈንታ ከፈትንለት ማለት ነው። ልክ መጨነቅ ስንጀምር ጠላት አንድ እርምጃ ወደኛ ጠጋ ይላል። መጨነቅ ስንጀምር ጠላት አሁንም ወደኛ ጠጋ ይላል። ለምን ቢባል ጠላት በጭንቀት ውስጥ የራሱን ሐሳብ ማስተላለፍ ስለሚፈልግ። ስለዚህ እግዚአብሔር ቃል ሲናገር ስለነገ አትጨነቁ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ብሎ በማቴዎስ 6:25 ጀምሮ ሲናገር ምሳሌ ይሰጠናል። በጣም የከበረው ሰለሞን እንኳን አሁን ከመታየዋቸው አበቦች የተዋበ እንኳን ልብስ አለበሰም። በጣም ሀብታም ባለጠጋ የተባለው ሰለሞን። ስለዚህ የሰማይ ደግሞ ወፎቹን ተመልከቷቸው አይዘሩም አያጭዱም ግን ምን ይላሉ? እግዚአብሔር የሰማይ አምላክ እግዚአብሔር እሱ ራሱ ይመግባቸዋል። ስለዚህ ለምግብ ብላችሁ አትጨነቁ፣ ነገ ምን ለብሳለሁ ብላችሁ አትጨነቁ፣ ነገ ምን እንጠጣለን ብላችሁ አትጨነቁ። እሱ ስለናንተ ስለሚያስብ። ስለዚህ የሚያስጨንቁን ነገሮች በጣም በዙሪያችን ብዙ ናቸው ያሉት። ነገን ባሰብን ጊዜን ስለነገ አስበን እንጨነቃለን፣ ግን ለነገ ክፋቱ ይበቃዋል ይለናል። ዛሬን ነው እናንተ ህይወታችሁን መኖር ያለባችሁን የዛሬን ህይወታችሁ ነው። ከዚህ በኋላ እንኳን ስላለችው ሰዓትን እናንተ ልንጨነቅባት ልናስብባት አይገባም። ግን ነገሮች ሁሉ ወደ ጭንቀት ነው የሚያመጡት። በተለይም ደግሞ በመጨረሻው ሰዓት ላይ ስለደረሰን በመጨረሻው ቀን ላይ ስለደረሰን የመጨረሻው ዘመን ላይ ስላለ ነገር ሁሉ እናንተን ያስጨንቀናል። ሰይጣንም ይሄንን ስለሆነ የሚፈልገው የእግዚአብሔር ቃል ወደ ጴጥሮስ ላይ ሲመለስ እንደዚህ ነው የሚለው። ላለመጨነቅ ምንድነው ማድረግ ያለብን? ከፍ ያለውን እግዚአብሔርን እያየን ከእግዚአብሔር በታች ራሳችንን ማስገዛት ነው። ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ወይም ደግሞ አስገዙ። የተገዛ ማንነት ሲኖረን የሚገዛን ነገር አይኖርም። ኦሬዲ ምን ብለዋል? የሚገዛን ራሱ ገዢ ሆኖ ስለተቀመጠ ሌላ ነገር አይገዛንም። ከሱ በታች ከማን? ከኃያሉ ከእግዚአብሔር ብርቱ ከሆነው ነገሮችና ሁኔታዎችን ሁሉ በእጁ ተቆጣጠረው በእግዚአብሔር ስም ራሳችሁን አስገዙት፣ ዝቅ አድርጉት። የዛን ጊዜ እሱ ስለናንተ ስለሚያስብ እሱ ስለናንተ ስለሚጨነቅላችሁ ስለ ልጆቼ የማስበው ሐሳብ እኔ አለኝ እናንተ ግን ምንም አትጨነቁ ብሎ የሰራን በእጁ ያበጀን እግዚአብሔር ስለኔና ስለናንተ ያስባል። ግን ያልተገዛ ማንነት ስላለን ሁልጊዜ ስንጨነቅ ነው የምንገኘው። ራሳችንን ብናስገዛ ኖሮ እግዚአብሔር ከዚህ ረፍት ውስጥ ሊያወጣን ከዚህ ረፍት ከነሳን ጭንቀት ውስጥ ካስገባን ሁኔታ ውስጥ ሊያወጣን ሁልጊዜ ተዘጋጀ ነው። እሱ ብርቱ አምላክ ስለሆነ ለዛም ነው ቁጥር 8 ላይ ራሳችሁን የምትገዙ ሁኑ። ራሳችንን አለመግዛት ወደ ጭንቀት ያመጣናል። ዛሬ ባለን እርክት ብለን ማንኖር ከሆነ በዕብራውያን ላይ ምዕራፍ 13 ላይ እንደሱ ነው ያላችሁን ረክታችሁ በረክታ ባለን ነገር ረክታችሁ ኑሩ ይለናል። ረክተን አለመኖራችን ያለን ነገር አልበቃ ሲለን ከፍ ከፍ ማለት ስንፈልግ ደመቅ ደመቅ ብለን መታየት ስንፈልግ ያለን ነገር አይበቃንም። ነገ ደግሞ ሌላ እንፈልጋለን፣ ከነገ ወዲያ ደግሞ ሌላ እንፈልጋለን። በዛን ጊዜ ወደ ጭንቀት ነው የሚከተን። ስለዚህ ምን አለን? ራሳችሁን የምትገዙ ሁኑ። ባለን ነገር እርክት ብለን በቃ ራሴን ገዝቼ በዚህ እግዚአብሔር በሰጠኝ እጄ ላይ ባስገባው ነገር ደስተኛና ሐሴት እያደረግኩኝ እኖራለሁ ብለን እንኖር ግድ ነው። ንቁ አለን። ለምንድን ነው የምንነቃው ስንል ጠላታችሁ ዲያብሎስ
የሚወጥ ኦን በሚፈልግበት እንደሚወጥ አንበሳ ሆኖ ዙሪያችንን እየዞረ ያገሳን ያለው ስለዚህ ራሳችን የማንገዛ ከሆነ ያገኘን ሁሉ የሚያስጨንቀን የሚያስጠብበን ነገር ከሆነ ለጠላት ድል ፈንታ አግኝ ሰጠነዋልና እሱ ደግሞ የሚዞረው ጠላታችን ደግሞ ቀዳዳ ያገኝና የባሰ በጭንቀት ላይ ጭንቀት እንዳይጨምራችሁ ንቁ ጠላታችሁ ዲያብሎስ ባላገራችሁ ዲያብሎስ እናንተ ለማወጥ በዙሪያችሁ ስለሚዞር እናንተ ያለን ይበቃናል ብላችሁ ራሳችሁን ገስታችሁ ተቀመጡ አትጨነቁ ሌላው ከመጽሐፍ ቅዱስ ውስጥ አንድ በጣም ስለ ጭንቀት ሳስብ ጌታ ኢየሱስን ጭንቀት ነው ትዝም ይለኝ አሉ ብዙ ነገስታቶች የተጨነቁ አሉ እስራኤላውያን አባቶቻችን ተጨንቀዋል የተጨነቁትን ጭንቀታቸው ከጭንቀታቸው የተነሳ ወደ እግዚአብሔር በጮው ጊዜ እግዚአብሔርም ሰምቷቸዋል ግን ከዚህ ክፍል ከመጽሐፍ ቅዱስ ውስጥ ጌታ ኢየሱስ የተጨነቀው ጭንቀት ነው ትዝ ያለኝ በተለይም ደግሞ በኢሳይያስ 53 ላይ ተጨነቀ ተሰቃየም ነገር ግን አፉን አልከፈተም ይላል ተጨነቀ ጌታ ኢየሱስ ክርስቶስ በጠላቶቹ ፊት ሲዘባበቱበት በነበሩበት ፈጣሪ ሆኖ ሳለ የሚፈጥር የሚሰራ እሱ ራሱ በእጁ ያበጃቸው ሰዎች ሲሳለቁበት ሲተፉበት ሲሰድቡት ስለና ስለናንተ ጌታ ኢየሱስ ተጨንቋል ተጨነቀ ይለናል በልቆስ ላይም ደግሞ እንደም ከጭንቀቱ የተነሳ ያልበው እንኳን የነበረው ላብ የደብላም ነበር ጭንቀት እንዴት በጣም ኃይለኛ ከባድ እንደሆነ በጌታ በኢየሱስ ክርስቶስ ህይወት እንመለከተዋለን የጌታ ኢየሱስ ክርስቶስ ጭንቀት እናንተ እንደምንጨነቀው ወይም እንበላለን ምን እንጠጣለን በሚል አልነበረም ጌታ ኢየሱስ ይጨነቅ የነበረው እናንተ ለመውለድ ነው የተጨነቀው ጌታ ኢየሱስ ክርስቶስ እናንተን ከኃጢአተኞች እጅ ለመታደግ ነው እናንተን ወደ እግዚአብሔር ለማቅረብ ነው እናንተን ከነበርንበት ከጨለማ ህይወት ውስጥ ለማውጣት ነው የተጨነቀው ለምን ቢባል የመጣው ይሄንን ፍቅር ሊገልጥ ነው ፍቅርን ሲገልጥ ፍቅርን የሚቀበልለት ትውልድ አልነበረምና ተጨነቀ አስጨነቁት ኃጢአተኞች አስጨነቁት ግፍ አደረጉበት ተናጠቁት ገፈፉት ሰደቡት ተፉበት ይህን ሁሉ መከራ የተቀበለው በእኔና በእናንተ ነው ስለዚህ ለምን ትጨነቃላችሁ ነው እኔ ጭንቀቱን ተቀብያለሁ ይላል ጌታ እሱ ጭንቀት ስለተጨነቀልን ስለዚህ ለዚህም ነው መጽሐፍ ቅዱስ ሲናገረን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እርሱ ስለናንተ ያስባልና ያለን የሚያስጨንቀንን ነገር ሁሉ በእግዚአብሔር ላይ በመጣል ከጭንቀት ማረፍ ይቻላል ግን መጣል አንፈልግም አትጨነቁ ልጆቼ እንኳን ያለ እግዚአብሔር እየተናገረን ስለወደ መጨነቅ ነው የምንሄደው ከጭንቀት ፈቀቅ ሊያደርገን የሚችለው ጌታ አትጨነቁ ያለን ሲናገረን ራሱ ማመን ያቀተንና መጨነቅ እንጀምራለን ሌላው አንደኛው ንጉስ ነው ንጉስ ኢዮሳፍጥ ተጨነቀ ከጭንቀቱ የተነሳ ግራ ተጋብቶ ያለ ያደረገው ነገር አንድ ነገር ነው ጣላቶቹ እነሰናክረ የሚጻፉለትን ደብዳቤ ወስዶ በእግዚአብሔር ፊት ዘርግቶ ወደ እግዚአብሔር ነው ጮኸው ከዛ ከጭንቀቱ የሚያሳርፍ የእግዚአብሔር መልእክት መጣለት ስለዚህ ወገኖች የሚያስጨንቀን ብዙ ነገር ሊኖር ይችላል ግን መጽሐፍ ቅዱስ እንዳንጨነቅ ከነገረን ጭንቀት ሲመጣልን ሌላ መፍትሄ ፍለጋ ወደ ዓለም አንሄድም ነገር ግን የሚያስጨንቀን ነገር በዙፋኑ ላይ ለተቀመጠው በእግዚአብሔር እግር ስር መጣል ነው ጣሉት ነው ያለን በጣልን ጊዜ እዛን ጊዜ ፈውስ ይሆንልናል ጌታ ኢየሱስ አብዝቶ ይባርካችሁ